እኔ መረጥኳችሁ እንጂ እናንተ አልመረጣችሁም አብም በስሜ የምትለምቱን ሁሉ እንዲሰጣችሁ ለተሄዱና ፍሬ ለታፈሩ ፍሬያችሁም ሊኖር ሾምኳችሁ ኢየሱስ ክርስቶስ ለልጆቹ የሰጣቸው ብዙ አይነት ነገሮች አሉ ስፔሲፊካሊ በመጽሐፍ በግልጽ የተጻፉ እውነቶች አሉ ከነዚሁም አንዳንዶቹ በአንዳንድ ቦታ ላይ እባብና ጊንጡን ትረግጡ ዘንድ በጠላት ኃይሉ ሁሉ ላይ ስልጣንን ሰጣችሁ አይ ጊቭ አን ኦቶሪቲ ወይም ስልጣን እንደሰጠን የእግዚአብሔር ቃል ይናገራል በሌላ ቦታ ደግሞ የሚገርመው ነገር ይሄ በጠላት ኃይል ላይ የተሰጠ ስልጣን ደግሞ ፍሩትፉል ለመሆን በእያንዳንዱ የህይወታችን አቅጣጫ ላይ ያለ ፍሬ እንዳንቀር ምናልባት ዛሬ ብዙዎቻችሁ አንዳንዶቻችሁ በጤና አቅጣጫ ላይ ያላፈራሁት ነገር አለ አንዳንዶቻችሁ በስራ አቅጣጫ ላይ ፍሬያማ አይደለሁም በምሰራው የእጆቼ ስራ ላይ ፍሬያማ አይደለሁም የማህፀን ፍሬ የለኝም የሆነ ማስበው ነገር ሁሉ አይሳካም ብቻ የጀመርኩበት ነገር ሁሉ የጀመርኩት ነገር ሁሉ ይጨነግፍብኛል በህይወቴ ራሴን ወደ ኋላ ለአስር ዓመት ተመለከትኩት በዚህ አስር ዓመት ውስጥ ግን ይሄ ነው የምለው የምዳስሰው የተጨበጠ ያፈራሁት ነገር የለም እስካሁን ባዶዬን ነኝ ካላችሁ ይሄ ቃል የሚናገረው አንድ ነገር ነው ፍሬ ልታፈሩ ያፈራችሁት ፍሬ ደግሞ ሰክሲድ እንድታደርጉና ፍሬያማ እንድትሆኑ ፍሬያችሁም ደግሞ ሊኖር ሾምኳችሁ አለ አሜን ስኬት ወይም ማፍራት ዝም ብሎ የሚመጣ አይደለም እግዚአብሔር አሁን ለኢየሱስ ክርስቶስ እንደሰጠው ኃይል ወይም በምድር ሲያገለግል በነበረበት ጊዜ ለሚያገለግላቸው ሰዎች እንደነገረው ኦርዲኔሽን ነው ሹመት ነው አለበለዚያማ ሁሉም ሰዎች አንድ አይነት የማፍራት ሌቨል አንድ አይነት የመሳካት ሌቨል ውስጥ ይኖሩ ነበር አየህ ለአንዳንዱ የሚሆነው ነገር ለአንዳንዱ ይሆኑ ለምንድን ነው ካላችሁ ግዛት ዓለም ነው እግዚአብሔር የሚያስገባችሁ ቦታ ነው እግዚአብሔር ላያችሁ ላይ የሚያስቀምጠው ነው ፍሬ እንዲሆንላችሁ ፍሬያችሁም ኦርዴንድ አረኳችሁ ይላል ሹመታችሁን በኢየሱስ ክርስቶስም ዛሬ መስራት ትጀምሩበታላችሁ ኢየሱስ ክርስቶስ የሰጠሽ ሹመት ጌታ የሰጠሽ ሹመት እስከ ዛሬ ያልሰራበትን ምክንያት አረዳሃለሁ ወይም ከዚህ በኋላ የማይሰራበትን ምክንያት ማወቅ አለባችሁ የመጀመሪያው ነገር ሲን ነው ናአማታዊው ሶፋር ኤልፋዝና በልዳዶስ የሚባሉ የኢዮብ ታሪክ ያልገባቸው በመንፈስ ዓለም ምን እየተደረገ እንደሆነ ያላጤኑ ሶስት ሰዎች ነበሩ ከሶስቱ አንዱ የተናገረውን ላሳያችሁ ሶፋር የሚባለው ሰው ኢዮብ ምዕራፍ 20 ላይ ክፋት በአፉ ውስጥ ቢጣፍጥ ከምላሱም በታች ቢሰውረው የዋጠውን ሀብት ይላል ይተፈዋል እግዚአብሔርም ከሆዱ ውስጥ ያወጣዋል ብዙ ሰዎች አግኝተው ዳውን የሚያረጉት አግኝተው ባዶ እጃቸውን የሚቀሩት አግኝተው ፍሬያማነታቸው የሚከስመው አግኝተው የሆነ መዘለል ውስጥ ከገቡ በኋላ ሆነልኝ ብለው በንጋታው መርዶ የሚነግሯችሁ ምክንያት ይሄ ሊሆን ይችላል ኃጢአት እጃችሁ ላይ የገባውን እንኳን ይበትናል ይዛችሁ የምትኩራሩበት ነገር አይደለም ቤት አገኘው መኪና አገኘው ካምፓኒ ከፈትኩ ስራ በዛልኝ ንግድ ከፈትኩ ከዚህ በኋላ ማን ምን ያረገኛል የምትሉት አይደለም በእግዚአብሔር ፊት የምትቀጥሉት ህይወት አስፈላጊ ነው ለመንፈሳዊ ዓለም ህይወታችሁና ረፍታችሁ ቤት የሚበላሸው ንብረት የሚበላሸው አንድ ብር ከህይወት ላይ ብትንትኑ የሚወጣው ሳንቲም እንዳይቀር የሚያደርገው ምንድን ነው ካልከኝ የኃጢአተኝነት ህይወት ነው ኃጢአት በእግዚአብሔር ፊት ንጹህ ያልሆነ ህይወት በእግዚአብሔር ፊት ያሉ አመጾች በእግዚአብሔር ፊት ያሉ የሚደረጉ በደሎች ሁሉ ኮንሲኩዌንስ አላቸው በአማርኛ ውጤት አላቸው ዝም ብሎ የሚተውህ እንዳይመስሉ የበላኸውን ያስተፋሉ ከእጅ ላይ ያለውን ነገር ይበትናሉ የዘራኸው ይጠፋል የሰበሰብከው ይበተናል ኃጢአት አደገኛ ነገር ነው እግዚአብሔር ለዚህ ነው እኔ ቅዱስ ነኝና እናንተ ቅዱሳን ብሎ የቅድስናን ህይወት እንድንለማመድ በቅድስና እንድንወጣ እንድንገባ እግዚአብሔር የሚፈልገው አፋችን እንዲቀደስ መንፈሳችን እንዲቀደስ ቃሉን ስታነቡ ከምላሱ ስር መርዝ ይወጣል ነው የሚለው ተናጋሪዎች ተዋጊዎች በቃል የሚዋጉ ሰዎች ህይወታቸው በእግዚአብሔር ቃል ሲመዘን የመጨረሻ የኃጢአተኝነት ህይወትን የሚያበዙ ሰዎች እነግራችኋለሁ ያላቸውን ይበላሉ ኃጢአት ዜሮ ያረጋል ድሃ ያረጋል ምናጢ ድሃ እንደሚባሉ ማለት ነው ኃጢአት ሰዎችን ያጠፋል ሁለተኛው ፍሬን የሚበሉ ነገሮች ጀነሬሽናል አይዶል ወይም በዘር ማንዘር ውስጥ ያሉ ጣዖቶች ወይም የሚመለኩ አማልክቶች ናቸው በባቢሎን የሚኖር ቤል የሚባል ጣዖት ነበረ ህዝቡን ሁሉ እንደፈለገ ያደረገ እግዚአብሔር ቃል ኤርሚያስ ምዕራፍ 51 ላይ ከ42 ጀምሮ ሲናገር ባህር በባቢሎን ላይ ወጣ በሞገዱም ብዛት ተከደነች በባቢሎኑም ውስጥ ያለውን ቤልን አለ እቀጣዋለሁ አለ አሁን እነሳለሁ አለ የዋጠውንም ከአፉ አስተፈዋለሁ አሕዛብም ከዚህ ወዲያ ወደ እርሱ አይሰበሰቡም ብዙ ነገሮቻቸውን የዋጠው አንዳንዶቻችሁ ትዳራችሁ ተውጧል አንዳንዶቻችሁ ጤናችሁ ተውጧል አንዳንዶቻችሁ ንግዶቻችሁ ተውጧል አንዳንዶቻችሁ እንጀራችሁ ተውጧል ብዙ ነገር ተውጦ የተዋጠ ነው ይሄ ተውጦባታል ውጦባት ነው የሚያሰቃያት
አያችሁ የዘር ማንዘር ጣዖት ነው ዛሬ ቤል የዋጣውን ጣዖቱ የዋጣውን ፈረንትቻ የዋጣውን ወሰንጋላ የዋጣውን ሞሚና የዋጣቸውን የዋጡትን ሁሉ በናዝሬቱ ጌታ በኢየሱስም እግዚአብሔር አምላክ ያስተፋዋል ያለ ጌታ ነው ያለሽ ጌታ ነው አንቺ ስለራስሽ አንተ ስለራስህ ያወራሃውን እዛ ጣለው አሁን ተወው ስለራስህ ያለውን የተሳሳተ ግምት ቀበረው አሁን ሰው ስለአንተ ስለአንቺ ያለውን ግምት ቀበረው አሁን ኢየሱስ ያለሽን አምነሽ ከሆነ አንሽና አፈራለሁ በይ የነ ማቴዎስ ጉልበትሽን ታምነሽ አቅምሽን ታምነሽ የሆነ ሰው የሚመነዝርልሽ ነገር አይተሽ አይደለም እላይሽ ላይ የተሸከምሽውን የእግዚአብሔርን ቅባት እላይ ላይ ያለውን ኦርዲኔሽን አይተ ይሳካልኛል ይሆንልኛል አፈራለሁ አፈራለሁ ይሄንን ማንንም ከጅ አይነጥቅም ማንንም ከጅሽ አይነጥቅም ማንንም አይወስድብሽም የሾመሽ ጌታ ነው አንድ ሰው ጮሆ አፈራለሁ ይባል